ሰላም ጤና ይስጥልኝ የወርት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ በቃሉ ቢሆን ዛሬ የምንማረው የወርት ትምህርት ክፍላችን የዓለም ህዝቦችና የእስራኤላውያን ህዝብ ታሪክ በሚል ርዕስ ይሆናል የሚለውን ተከታታይ ትምህርት ነው የዛሬው ርዕሳችን ሶስተኛውና በመሃል ላይ የጸደቀው የ2488 ዓመት ዓለም የውል ስምምነት በሚል ርዕስ ይሆናል እንግዲህ ይህ እንደምናውቀው የእስራኤል ልጆች የተፈራረሙበት ሶስት አይነት ውል አለ ያው ባለፈውም ተምረናል ማለት ነው ስለዚህ የዛሬው ስለታችን ሶስተኛውና የመጨረሻው ውል ስምምነት ከዓለም ፈጣሪ ጋር ምን ያህል ሰነድ እንደተፈራረምን እያንዳንዱ ይሁዲ ማወቅ አለበት ማለት ነው ይህ ይሁዲን በሙሉ የሚመለከት ነው የትኛውም በየትኛውም ሀገር የምኖረው በሙሉ የእስራኤል ልጆች ሆነ በዚህ በዓለም ፈጣሪ ህግና ስርዓት እንድንሄድ ተዋውለን ተፈራርመናል ማለት ነው ስለዚህ የተፈራረምንበትና የመጨረሻውን የውል ስምምነት አብረን እናያለን ማለት ነው ርዕሱ ሶስተኛውና በመሃል ላይ ጸደቀው የ2488 ዓመት ዓለም ስምነት ይላል እንግዲህ ይሄ ኦሪት የተጻፈው በአለም በተያለም በተፈጠረ በ 2488 ዓመተ ዓለም ነው እንግዲህ የዚህ ታሪክ ማለት የኦሪትም ታሪክ ያለው የ 2488 ዓመተ ዓለም ታሪክ ብቻ ነው ማለት ነው የመጽሐፍ ቅዱስ ያለው ማለት የሙሴ መጽሐፍ ምክንያቱም ይሄ ኦሪት የተጻፈው ሙሴ ከመሞቱ ከ 37 ቀን በፊት አስቀድሞ ነው እንጂ በ 40 ዓመታት ውስጥ ይሄ ኦሪት አልተጻፈ ነበር ማለት ነው በቃል ነው ነበር በጽሁፍ ደረጃ የተመሰረተው በ2488 ለብሪያ ታውላ ማለት ነው ስለዚህ ይል የመጨረሻው እንግዲህ ባለፈው እንደተመረነው የእስራኤል ልጆች 40 ቀን ውስጥ ከፈጣሪ ጋር የገቡትን የውል ስምምነት በመሻራቸው እንደገና ሊውል ሊዋዋሉ ሆኗል ማለት ነው ምክንያቱም የጥጃ መስል በማረጋቸው ማለት ነው እንዳና መልክ ያለን ፈጣሪ አዘን ነበር በሁለተኛው ትዛዝ ከኔ በስተቀር ሌላ አምላክ አይኑርህ ብሎ ነበር ማለት ነው ይሄም ዘፍጥረት ዘጸአት 20 ምዕራፍ 2 ማለት ነው ቁጥር 2 ላይ ስለዚህ ሎየ ለኻ ኤሎሂም አኺርም የሚለውን ተስማምተን ካበቃን በኋላ በ40 አመት ውስጥ የጥጃ ጣዖት መስል በማምለካችን በዚህ ምክንያት ያንን የገባነውን ቃል ከተንሽረናል ማለት ነው ስለዚህ ያንን እንደገና መልሰን ለመሻር ለማን ነው ለመመለስ ይህ እንደገና የመጨረሻው ህግና ስርዓት ወይም የውል ስምምነት ውል ልንፈራረም ችለናል ማለት ነው አይ እንግዲህ በዚህ ቀን ሙሴ ህዝቡን ይሰበስብና ከዓለም ፈጣሪ ጋር ከመቶ በፊት የመጨረሻ ውሳኔ ለማፈራረም ይዘጋጃል ማለት ነው። ይህም ሊኦብርካ በብሪት አሸም ኤሎኤኻ ውበአላቶ ብሎይትኸም ልባድኸም አኖኺ ኮሬት ኤት ሀብሪት ይለናል። ይህም ማለት ዛሬ በፈጣሪ ቃል ኪዳን እንድትፈራረሙ ነው እንድትዋወሉ ነው ይህም እንትን አለው መሐላም አለው ይለና የበፊቱ መሐላ አልነበረውም ውበአላቱ ማለት መሐላ ነው መሐላ ማለት ክፉም ሆነ በጎም ነገር ይደርስባቸዋል ማለት ነው ይህን ህግና ስራ ከጠበቃችሁ መልካሙም ነገሮች በሙሉ በዚህ የተጻፈው በሙሉ ይተቀበላላችሁ ወይም ይደርሳችሁ ማለት ነው በዚህ ህግና ስርዓት ካመጻችሁና ከዚህ በተወደፍት ምናነባችሁ ነገሮች እነሱን ነገር ከሸራችሁ ደግሞ በውስጡ በዚህ መጻፍ ያሉት 147 እርግማኖች በሙሉ በእናንተ ላይ ይደርሳሉ ይህ ግዴታ ነው ይለናል ግን በታሪክ እንዳየነው ሁሉም 147 እርግማኖች ባይወደዋል ላይ እንደደረሱ አይተናል ያው ታሪክ ስለሚነግረን ማለት ነው ምክንያቱም ይሄ መጽሐፍ የተጻፈው ከዛሬ 3480 እስከ ዛሬ 3488
32 አመታት በፊት ስለሆነ ማለት ነው። ስለዚህ ከዚያን ጊዜ ያለውን እስከ ዛሬ ድረስ ያለውን በሙሉ እነዚህ በዚህ በመጽሐፍ የተጻፉት በሙሉ እንደደረሱ ማወቅ እና መረዳት እንችላለን ማለት ነው። ስለዚህ ይህ ቃል ኪዳን የምገባው ከእናንተ በህይወት ካላችሁ ብቻ ሳይሆን ገና ከእናንተ ከሚወለዱት ልጆቻችሁ ጋር ነው። ገና ወደፊት ለሚወለዱት ገና ይህ ዓለም እስካለ ድረስ ለሚወለዱ በሙሉ እስከ መጨረሻው ድረስ ያሉትን ድረስ እነሱም ጋር ቃል ኪዳን እገባለሁ ይላል። ስለሌለም ጥያቄ አለ። በህይወት የሌለውን ሰው እንዴት ነው ቃል ኪዳን የሚገባው የሚል ጥያቄ ይመጣል። እዚሁ ላይ መልሱ ይመልሳል። ምክንያቱም ነፍሳት በሙሉ ስጋ አለበሱ ነበር ማለት ነው። ስለዚህ አንድ ሰው ሲጋባ ይህን ሰውነት ክፍሉን ያዘጋጀ ፈጣሪ ደግሞ ነፍስን ይሰጣል ማለት ነው። ለዚህ ነው ለሰው ልጆች ሶስት ተሳታፊ አለው የሚባለው። ይህም የአዳምና የሰው ልጆች አፈጣጠር ሚስጥር በሚለው ትምህርት አከተነዋል። በዚያ ውስጥ መማር ያስፈልጋል ማለት ነው። ስለዚህ ይህ ቃል ኪዳን የተገባው ገና ወደፊት ለምንወልዳቸው ልጆች ጭምር ነው እንጂ በየትውልድ አዲስ እንትና አንገባ ማለት ነው። ልክ በመታወቂያችን ላይ የቤተሰብ ዝርዝር አለ። እነዚህ የቤተሰብ ዝርዝር ደግሞ 18 ልጆች ሲመጣቸው መታወቂያ እንደሚቀበሉ ሁሉ፣ ምክንያቱም ቀደም ጀምሮ በወላጆቻቸው ስም ስላገኙ ማለት ነው። ይህም እንደዚያው ነው። ስለዚህ እያንዳንዱ ይሁድ በዚህ ቃል ኪዳን ስለገባ ገና ወደፊት የሚወልዳቸውን ልጆች በሱ ቃል ስለገቡ እያንዳንዱ ልጅ ልጁን ማስተማር እንዳለበትና በዚህ ህግ ግዴታ እንደሚሄድ ስለተዋዋል ማለት ነው። ይህም ዘዳግም ምዕራፍ 29 ቁጥር 13 ላይ በዝርዝር ተጽፎ ይገኛል። ይህም ማለት የዚህ ቃል ኪዳን ውል ስምምነት የተፈጸመው ገና ወደፊት ከእስራኤል ዘሮች ከሚወለዱት ነፍሳት ልጆች ጋር ጭምር ማለት ነው። ስጋ ገና አለበሱ። ገና ወደፊት ይሁድ ተጋብቶ ልጅ ሲወልድ እነዚያ ሁሉ ጋር ማለት ነው። ስለዚህ የእስራኤል አምላክ እንዲህ ይላል፣ በስውር ወይም በሚስጥር በእናንተ መካከል ወንድም ሆነ ሴት ወይም ቤተሰብ ወይም ነገድ ከእስራኤል አምላክ ፊቱን ወደሌላ የጎይም ሃይማኖት እና አምላክ ቢያዞር ወይም ቢሄድ ወይም በልቡ ሰላም ይሆንልኛ ብሎ ቢያስብ እኔ በቅናት ተነስቼ ያንን ሰው ወይም ሴት ከመጽሐፌ ውስጥ ለይቼ እደመስሰዋለሁ ይላል። ስሙንም ከሰማይ በታች ለይቼ እፍቀዋለሁ ወይም አጠፋዋለሁ። ለክፋትም ይሆን ዘንድ ከእስራኤል ሕዝብ ሁሉ ለይቼ አጠፋዋለሁ ይላል። ምክንያቱም ከዚህ የቃል ኪዳን ውል ስምምነት በኋላ የእስራኤል ልጆች ከአይሁድነታቸው ወጥተው ወደ ሌላ ሃይማኖት መሄድ ለዘላለም ዓለም ከቶ አይችሉም ይለናል። ወደ ክርስትናም ሆነ ወደ እስልምና ወይም ወደ ሌሎች ሃይማኖት መሄድ እንደማይችሉ ከዚሁ አስቀድሞ በውሉ ቃል ኪዳን ውስጥ እንደገቡ እናያለን ማለት ነው። መጨረሻም ወደ ክርስትና ገብሄን ባይሄዱና ወደ ክርስትና ሃይማኖት ቢገቡምና በኋላ ምን ያህል ቅጣት እንደሚደርስባቸው ሁሉ ከዚህ ሁሉ ተጽፏል። ምክንያቱም ይሁዲ ጎይ መሆን አይችልም፣ ሌላ ህዝብ መሆን አይችልም ይላል። ይህም በነቢዩ ሕዝቅኤል አማካይነት እንዲህ ይለናል ማለት ነው። እናንተ እኔን ትታችሁ ጎይም ወይም ልክ እንደ ሌላው የዓለም ህዝብ ለመሆን ብትፈልጉም እንኳን ፈጽሞ አትችሉም ይለናል። እነርሱም ለዘላለም ዓለም አይቀበሏችሁም ይላል። ወደ ጎይም ብትሆኑም ራሱ ነገ ተመልሶ አንተ እኮ ይሁዲ ነህ፣ አይሁድ ነበር፣ አንተ እኮ ፈጣሪ እኮ የሰቀልክ ዘር ነህ ይላል። ለምን? እዚህ ላይ ስለጻፈ ነው። በምንም አንተ እንደ ሌሎች ዓለም ዞች መመሳሰል በምንም ታምር አትችልም። ልመሳሰል ብትልም አንተም ሆነ ልጆች አይ እኮ የካይላይ ዘር ነው ይሄ እኮ መባል አይቀርም። ለምን? እዚህ ላይ ስለጻፈ ነው። ይህም ለይሁዲ መሆን ይሁድነቱን ትቶ ወደ ሌሎች ሃይማኖት በመግባት ሌሎች እንደ ሌሎቹ ወይም እንደ ክርስቲያን ወይም እንደ እስላም ወይም እንደ ሌሎቹ ሃይማኖት ለመሆን ቢፈልግ አይችልም። ለምን? እዚህ ላይ ስለጻፈ ነው። ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 32 ላይ ተጽፋ፣ እንዲሁም ዘኍልቍ ምዕራፍ 23 ቁጥር 9 ላይ በዝርዝር ተጽፎ ይገኛል። ይህ መሀል ላይ ያለበት ቃል ኪዳን
ውስምነት ስለሆነ የእስራኤሎች በተዋግና ስርዓት ብቻ ካለን በተዋ ውስጥ ያሉትን 147 እግማች ሁሉ ይደርሱብናል ማለት ነው። ይህም እንግዲህ በተግባር ደርሰውብን እናውቃለን ማለት ነው። ስለዚህ ምን ይላሉ በነቢዩ ሕዝቅኤል ምዕራፍ 20 ቁጥር 32? ቤተ መቅደሱ የመጀመሪያው ቤተ መቅደስ ከሊፈርስ ትንሽ ቀናት ሲቀር ትንሽ ከአምስት ነው ዓመታት ሲቀረው የእስራኤል ማለት ነው ከፈረሰ በኋላ እንጂ ነው የእስራኤል ሊቃውንቶች የቶራ ሊቃውንቶች ማለት ነው በሙሉ ወደ ባቢሎን ስለነበሩ በዚያ ያሉ ነው። እንግዲህ እኛ በቃ ከፈጣሪ ጋር ተለያይተናል። ስለዚህ እሱ እንደዚህ ከለየን እኛ ምንድን ማድረግ ያለብን? እንግዲህ ከህጉና ከስርዓት ሁሉ ነፃ ነን ማለት ነውን? አሉት ይላል። ለምን ነው ነፃ ያሉት ማለት ነው? እንደፈለግን ማድረግ እንችላለን ማለት ነው፣ ግዴታ ያለብን ማለት ነው። ምክንያቱም ውሉን አፍርሷ እኛ ስላፈረስን እንግዲህ እሱ እንግዲህ ተለያይቶናል ማለት ነው በማለት ነው የሚጠይቁት። እንግዲህ በዚህ ጊዜ ነቢዩ ሕዝቅኤል ምንድን ነው የሚላቸው? ባይሂ በሻና ሽቢት በኻምሻ በአሶር ለኾደሽ በኡ አናሽም ምዝክኔ እስራኤል ሊድሮሽ ኤታሸም በየሽቡ ሊፋነ ይላል። እንግዲህ የቶራ ሊቃውንቶች ወሽመግሌዎች ስለዚህ ጉዳይ ሊጠይቁት ወይም የፈጣሪን ሀሳብ ለመጠየቅ ወደ ነቢዩ ሕዝቅኤል ሄዱ ወይም መጡ ይለናል። ይህም በሻና ሽቢት በኻምሻ በአሳር ለኾደሽ ይላል። ባይሂ ድባር አዶናይ ኤላይ ሌሞር ከዚህ በዚህ ጊዜ ያለም ፈቅ የፈጣሪ ንግግር ወይም የፈጣሪ ቃል ወደ እኔ መጣ ይላል። እንዲህ ይላል ቤን አዳም ዳቤር ኤት ዝክነ እስራኤል በአማርታ ለሄም ኮ አማር አዶናይ ኤሎሂም ሃሊድሮሽ ኦቲ አቴም ባይም ኻይ አኒ አዶናይ ኢም ኢዳረሽ ስለኸም ንኡም አዶናይ ኤሎሂም ይላል። በዚህ ጊዜ እናንተ ይህን ጠይቅ መጣችሁ በማለት በስሙ በራሱ በዓለም ፈጣሪ ስም አለ ይላል። ዋው! ይህም እንግዲህ መጽሐፍ ያላችሁ የዕብራይስጡ ያላችሁ እንግዲህ የአማርኛው ትርጉም እና የዕብራይስጡ ትርጉም አንድ ስላልሆነ በአማርኛው ወይም በግዕዙ ትርጉም መሄድ የለብንም ማለት ነው። ስለዚህ በዋናው በኦሪጂናሉ የኦሪት ሕግና ስርዓት መሰረት ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 1 ላይ ጀምረን ስናነበው ስለዚያ ስለገባነው ውልና ስርዓት ምን እንደሆነ ይነግርናል ማለት ነው። አስቀድሞ በታሪክ ራሱ ምን ነገር እንዳደረግን ማለት ነው። ሃትሽፖት ኦታም ሃትሽፖት ቤን አዳም ኤት ቱአባት አቦታም ሆዲኤም። ከዚህ ላይ ሌላ ታሪክ በኦሪት ውስጥ ገና አልተጻፈ ያልነበረ እኛ የማናውቀው ሚስጥር ይነግርናል ማለት ነው። ይህ ማለት በግብፅ የእስራኤል ልጆች በነበሩበት ጊዜ ምን አይነት ኃጢአት እንደሰሩ አባቶቻቸው ምን ያህል ኃጢአት ሰሩ እነሱ ሁሉ አስታውሳቸው ምን እንደነበሩ እና እኔ ምን ያህል ቁጣ እንዳደረግኩባቸው እና ስንት ማስጠንቀቂያ እንደላኩባቸው አስታውስና ንገራቸው ይላል ማለት ነው። ቫማርታ አለህም እንዲህ በላቸው ኮ አማር አዶናይ ኤሎሂም ባዮም ቡኻሪ በእስራኤል በእሴ ያዳይ ለዘራ ቤት ያዕቆብ በይቫዳ ላይም በኤረዝ ምጽራይም በእሴ ያድ ላይም ሌሞር አኒ አዶናይ ኤሎሂም። እንግዲህ ያለ ፈጣሪ ከዚህ ላይ የሚነግር ምንድን ነው? ምዕራፍ ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 5 ላይ ምንድን ነው የሚለው? እንዲህ በላቸው የእስራኤል ልጆች የመጀመሪያ ብኾሪ ልጆች የመጀመሪያ ልጆች ብቻ በመረጥኩበት ጊዜ እና በግብፅ ምድር በነበሩበት ጊዜ ምንድን ነው እኔ ተገልጬ ከመጥፎ ስራቸው ጋር በመጥፎ ስራቸውን እንዲያቆሙና
በአባቶቻቸው በአብርሃም በይስሐቅና በያዕቆብ መንገድ እንዲሄዱ ነቢያትን ልኬላቸው ነበር ይላል። በዮም አሙን አሳት ያለህም ለወፅያም የረምሳይም ኤለረስ አሸር ታርቲ ላሄም ዛባት ሀላብ ወድባሽ ጽቢሂ ለኮል ሀራጾት። በያን ጊዜ ምንድን ያለው? እኔ ከዚያ ምድር ቃል ኪዳን የገባላቸውን ይችን ምድር ከዓለም ሁሉ ለዓለም ሁሉ ልክ እንደ ጽቢ የሚባል አለ ቆዳ የምትለጠጥ ምድር ማርና ወተት የምታፈስ ምድር ልሰጣቸው ቃል ገብችላቸዋለሁ። ነገር ግን እነዚህ እስራኤሎች በዚያ በነበሩበት ጊዜ ክፉ ስራቸውን እንዲያቆሙ ልኬላቸው ነበር እና ይህን ሁሉ አስታውሰ ነገራቸው ነው እንግዲህ የሚለው የታሪኩን በምን ምን ምን አባቶቻቸው ምን እንዳደረጉ። አሁን ተመልሰው ደግሞ እነሱ በአባቶቻቸው በአያቶቻቸው ቦታ በሰሩት ግፍ መጥፎ ነገር ሁሉ ሊሄዱ ነው እዚህ መጡ እና እነሱ በምንም ተአምር ከአይሁድነታቸው እንደማይቀየሩ እና በዝግና ስርዓት ካልሄዱ ቅጣት እንዲቀበጡ እንጂ ከአይሁድነት መውጣት እንደማይችሉ ነገራቸው ነው የሚለው እንግዲህ ስለይ በአማር አለህም ኢሽ ሽኩሴ ኤናብ አሽሊኩ ወቢጊሉሌ ምጽራይም አል ቲታሜኡ አኒ አዶናይ ሎይኸም ይላል። ይህ ማለት ነው ከግብፅ ምድር በግብፅ ምድር ባለው ሃይማኖት ወይም ባህል እና ወግ ውጡ፣ ጣዋትን አታምልኩ፣ እንደነሱም አትውዱ፣ እነሱ የሚሰሩትን ሁሉ አትስሩ፣ አትርከሱም። እኔ ከግብፅ የማውጣችሁ አምላካችሁ እኔ ነኝ ብዬ ነግሬያቸው ነበር ነው የሚለው እንግዲህ አልፈጣሪ። ይህ በኦሪት ውስጥ አልተጻፈም። ለምን ምን ነገር እንደነበረ ሁሉን አልጻፈልን ማለት ነው። ከዚህ ላይ ግን ሚስጥሩን ገና ወደ ጀመረው በግብፅ ምን አይነት ስራ እንደተሰሩና ምን አይነት ፈጣሪ እንዳስቀየሙ ከዚህ ላይ ነግረን ማለት ነው። ገና ከግብፅ ሳይወጡ ማለት ነው። እንግዲህ በግብፅ 210 ዓመት ቆይተዋል። በታሪክ እንደምናውቀው ዮሴፍ ከሞተ በኋላ ሁሉም ግርዛት ራሱ የሚባለውን አቁመው እንደነበረ እዚህ ሁሉም ሚስጥሩ ነግርና ማለት ነው። ከዚያም በጣዖት አምልኮት ሁሉ እንደተሰማሩ ይነግረናል። ከሌዋዊ በስተቀር ሁሉም ያልቀየሩት ስማቸውን እና አለባበሳቸውን የተወሰኑ አራት ነገሮች ንግግራቸውን ያልቀየሩት እነዚህ ነገሮች ናቸው እንጂ ሌሎቹ በሙሉ እንቀይረው እንደነበረ ከዚህ ላይ ይነግረናል ማለት ነው። ስለዚህ እንደዚህ ብዬ ብንነግራቸው ምንድን ነው የሚሉት? ባዮምሩ ቢ ብሎ አቡ ልሽሟ ላይ ኢሽ ኤት ሽኩፄ እነህም ሎ ይሽልሁ ብኤት ጊሉለ ምጽራይም ሎ አዝቡ ባዮምር ልሽበህ ኸማቲ አልህም ባኦማር ልሽበህ ኸማቲ አልህም ልካሎት አፒ ባሄም ብቶህ ኤረት ምጽራይም ይላል። እንግዲህ በዚያው በግብ ምድር ለምድር ላጠፋቸው ወስኜ ነበር ይላል። በጣም በቁጣ ላጠፋቸው አቅጄ ነበር ይላል። ታዲያ ለምን አላጠፋቸውም የሚል ጥያቄ አለ። ምክንያቱም ይህን ከጣዖት አምልኮ ውጡ፣ ባዕድ አምልኮ የግብፅ ማዕድ የተለያየ እንግዲህ የዓለም ሕዝቦች የሚያመልኩት ቦታ የተለያየ ጣዖት አምልኮት ነው። የተለያየ ሀሳብ ነው። በሰዎች አእምሮ እና ግን በሰዎች አእምሮ የሚፈጠሩት ነገሮች በሙሉ የሚያመልኩ እንጂ በፈጣሪ ያለውን ነገር አይደለም። ስለዚህ እነዚህ ነገር ሁሉ ተው አታምልኩ ብያቸው ነበር። እነሱ ግን ሊሰሙ አልቻሉም፣ ሊላቀቁ አልቻሉም፣ ከሃይማኖታቸው ሊላቀቁ አልቻሉም። በዚያው በግብፅ ሃይማኖት ውስጥ ነበሩ ይላል። የሚሰሩትም ስራ እንደዚያው ነው፣ ልክ እንደ ግብፆቹ። በዚህ ጊዜ እኔ ላጠፋቸው ወሰንኩ አለ። ነገር ግን ያላጠፋቸው ዋና ምክንያት ምንድን ነው ይለናል እዚህ ላይ ምዕራፍ 9 ቁጥር ይቀጣ ምዕራፍ 20 ቁጥር 9 ላይ እንዲላል ባያስ ለማን ሽሚ ለብልቲ አኸል ለእነ ሀጎይም አሸር ሄማ ብትኸም አሸር ኖዳት ላይም ለእነህም ለወፂአም ምዕረት ምጽራይም ይላል። ስለዚህ የእስራኤል ልጆች በግብፅ ምድር ያላጠፋውበት ወይም ያልደመሰስኩበት ዋና ምክንያት
እነሱን ከግብጽ ምድር እንደማወጣቸው በአደባባይ ተናግሬ ነበር። ስለዚህ ይህንን ቃል ለመጠበቅና ስሜ በጎይም በዓለም ሕዝቦች ዘንድ እንዳይረክስል ይህን ነገር ሳላጠፋቸው ቀረው ይላል። ምክንያቱም ራሱ ስሜን እንዳይረክስ በዓለም ሕዝቦች ዘንድ ይለናል። እንግዲህ በዚህ ምክንያት ያልጠፉት ማለት ነው የሰው ልጆች። ምክንያቱም አብረን እያንዳንዱ ሰው ከአንድ ሕዝብ ጋር ሲኖር ሁሉን ይማራል፣ ባህል ይማራል። ልክ እኛ ዛሬ ከኢትዮጵያ ተምረነው ብዙ ነገሮች ይዘን እንደመጣ ማለት ነው። አሁን ዛሬ እኛ ከኢትዮጵያ ይዘን የመጣነው ብዙ ነገር አለ። ባንዲራው ራሱ ባንዲራ አለ። አሁን ያለ ኢትዮጵያ ባንዲራ በየቤታችን ሰቅለን እንገኛለን። ይህ ራሱ ከይሁዲ ጋር ምን አገናኘው? ይህም ራሱ አንዱ ጣዖት ማለት ነው። ከይሁዲ ጋር ምንም ያገናኘው የለም። ባህል የኢትዮጵያ ቡና እዚህ ጋር ምን አገናኘው ከይሁዲ ጋር? በጣም ብዙ ባህሎች አሉ ወደ ውስጥ ገና የምንማራቸው። እነዚህ ሁሉ ከፈጣሪ ህግና ስርዓት በጣም ተቀራኝ ናቸው ማለት ነው። የመሬት የውጊያ ለምሳሌ ለመሬት መሞት፣ ይህ ሁሉ የአይሁድ ህግና ስርዓት አይደለም። የይሁዲ ለመሬት አይሞትም፣ ለመሬት ብሎ ጦርነት አይገጥምም። ስለዚህ ይሁዲ በምን አይነት ጦርነት እንደሚገጥም በሁለተኛ ቤተ መቅደስ ራሱ በመጀመሪያው ይሁዶች ጦርነት አልገጠሙ። ለምን ራሱ በናዚ ዘመን ራሱ ጦርነት ብዙ ይሁዶች ዓለምን ያንቀጠቅጡ ነበር በዚያን ጊዜ። ለምን ያ ሁሉ ልክ እንደ በግ ሲታረዱ ለምን እነሱ አልተዋጉም? ብቻ የለም። ከዚያም በኋላ እና አብርሃም ሚስቱን ራሱ ሲወስድበት አልተዋጋም። ከዚያ ደግሞ ሎጥ ደግሞ ተማርኩ ሴት ተዋጋ። እነዚህን ሁሉ ለይተ ማወቅ አልፈልገን ማለት ነው። ስለዚህ እኔ ለኢትዮጵያ ከተዋጎ ማለት ነው እኔ ይሁዲ ነኝ። ይሁዲና ኢትዮጵያዊ ምን አገናኘው? ሰማይና መሬት ነው። ይህን ሁሉ ስንማር ነገሮች ሁሉ ማወቅ እንችላለን ማለት ነው። ስለዚህ ይሁዲ ለመሬት አፈር ብሎ አይሞትም። ሌላው አለመዝ ግን ምክንያቱም ከቱ ሸሎ አሳኒ ምምሽፖኸት አዳማ ከመሬት ቤተሰብ ሰዎች ጋር ከመሬት ጋር ግንኙነታቸው ከመሬት ጋር እንጂ ከሰዎች ጋር አይደለም። ከእነዚህ አይነት ህዝብ ጋር ስላላደረከኝ እናመሰግናለን ምንለው በቀን ሶስት ገምንጸል ሊሆን ነው። ስለዚህ ይሄ ሁሉ እኛ ራሳችን ከኢትዮጵያ መጣ ነው። ብዙ ባህሎች አሉ ከኦሪት ጋር ተቃራኒ ሆኑ፣ ሰማይና መሬት የሆኑ አብረው የማይሄዱ እንዲሁም ብዙዎቻቸው ጣዖት አምልኮ የሆኑ። ስለዚህ አሁን ከእነዚህ ባህሎች ሁሉ ተላቀቅ ብንለው ሰውን እንዴት ነው የሚላቀቀው? በግብፅም ልክ እንደዚህ ነው የነበረ ማለት ነው። ወደፊትም ይህ ነገር እንደሚከሰት ሁላችን ማወቅ አለብን። መሲሁ ከመምጣቱ በፊት ከነዚህ የተለያዩ ባህሎች ካላስወገን ወይም ካልተላቀቅን የግብፁ አይነት ነገር ይደርስብና ማለት ነው። በዚህም ላይ ሌላ በጣም ሰፊ ጥያቄ እና ትምህርት ይኖረናል። ስለዚህ ከዚህ ላይ አልቅም። ዞሮ ዞሮ ምንድን ነው የሚለው እንደ ጎዬ መወደ አትችሉም ነው የሚለን። ይህን እንግዲህ በዝርዝር ማወቅና መማር የሚፈልግ ሰው እዚህ ሕዝቅኤል ምዕራፍ 20 ቁጥር 1 ጀምሮ ሁሉን ታሪክ በግብፅ የእስራኤል ልጆች ምን እንደነበሩ፣ ምን እንዳጠፉ፣ ፈጣሪ ለምን እንዳላጠፋቸው በዚህ ሁሉ መማርና ማወቅ እንችላለን ማለት ነው። ምክንያቱም ኦሪት ትልቅ ረጅም ናት፣ አታልቅም። ስለዚህ ይህ መሀል ያለበት የቃል ኪዳን ውል ስምምነት ስለሆነ እኛ የእስራኤል ልጆች ብቻ በቶራ ሕግና ስርዓት ካለን በቶራ ውስጥ ያሉት 147 እርግማት ሁሉ ይደርሱብና ማለት ነው። ስለዚህ እኛ ይሁዶች በቶራ ሕግና ስርዓት ብቻ ከመሄድ በስተቀር ሌላ ምንም አይነት አማራጭ ነገር የለንም ማለት ነው። ይህንን የውል ስምምነት የተፈራረምነው በ11ኛው ወር በአንደኛው ቀን በ2488 ዓመተ ዓለም በመጨረሻው የበረሃ 40ኛው ዓመት ጉዞ ካበቃ በኋላ ነው ይለናል። ራሱ ቀኑም አለ፣ ዓመቱም አለ፣ ሁሉም ነገር አለ እና በየትኛው ቤት ቦታ ራሱ የተፈረመበት ቦታ ሁሉ ተጽፎ ይገኛል ማለት ነው። በሌሎቹ የዓለም ህዝቦችና በ90,000 የተለያዩ ሃይማኖቶች እምነት ዘንድ ግን እንደዚህ አይነት ነገር አይደለም። በ90,000 ሃይማኖቶች መካከል ግን አንድም ሰው ወይም ህዝብ በምስክርነት አድርጎ ከዓለም ፈጣሪ በቀጥታ መጽሐፍ ቅዱስ የተቀበለ ሰው
የለም ሁሉም አንድ ሰው ነው ያመጣው ማለት ነው። በተለይ ክርስቲያኖችም ሁሉንም መጽሐፍ ቅዱስ ቀርተው ይወሰዱት ከኛ ከአይሁዳውያን የቶራ መጽሐፍ ወይም ብሉይ ኪዳን ውስጥ ብቻ ነው ማለት ነው። ስለዚህ በክርስትና ሃይማኖት እምነት ውስጥ ምንም አዲስ ነገር የለም። ይህም ሆኖ ግን እውነት ከኛ ብቻ ነው ያለ በማለት ይከራከራሉ። ይህም እጅግ በጣም ያስገርማል ያስደንቃል ማለት ነው። ስለዚህ ዋናው የኛ ማወቅና መረዳት ያለብን የእስራኤል ልጆች ብቻ ከዓለም ፈጣሪ በመፈራረም ይህንን የኦሪት ወይም አራቱ ሕግና አራቱ መጽሐፍ እንድንከተልና በዚህ መመሪያ ብቻ እንድንሄድ ቃል ገብተናል። ልጆቻችንም ገና ወደፊት የሚወለዱትም ገና በዚሁ ቃል ኪዳን ውስጥ እንደገቡ ከዚህ ላይ ለማየት ሞክረናል ማለት ነው። በዚህ ሕግና ስርዓት ካልያለን ግን ይሁዲ መሆን ጎይም መሆን ወይም ክርስቲያን መሆን ወይም እስላም መሆን እንደማንችል ከዚሁ ሕዝቅኤል ምዕራፍ 20 ቁጥር 1 ጀምሮ በዝርዝር ተጽፎ ይገኛል። ስለዚህን እያንዳንዱ ይሁዲ ማወቅ አለበት ማለት ነው። ማንነትን ማወቅ እጅግ በጣም ጥሩ ነው። የዛሬው ትምህርታችን እንግዲህ ከዚህ ላይ ያበቃል። የሚቀጥለው ትምህርታችን ቶራ የተከተለቻቸው ሰዎች እነማንን ነው በሚለው ርዕስ እናያለን። ስለዚህ ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።